እኔ ዛሬ ምን ተብያለሁ? ትንቢት ተናገር ተብያለሁ። ትንቢት ተናገር ተብያለሁ። እኔ በራሴ ወጪ ትንቢት እናገራለሁ። አለማመንን ጭምር አልፎ የሚሰራ የእግዚአብሔር ክንድ ያገኛቸዋል። የእግዚአብሔር ክንድ ያገኛቸዋል። የእግዚአብሔር ክንድ ያገኛቸዋል። የእግዚአብሔር ክንድ ያገኛቸዋል። metatu kala rojinete ke mama sapla kurojinete ke papa sapla kurojinete ke malu rojinete ke nante bezabokul bini ya nante ziga na zikomile ante zikom mo rojinete ke mama sapla kurojinete ke mama sapla kurojinete ke metatu kala rojinete ke mama sapla kuroji leso yemachal egziaben ichalal ichalala ande komile se እጅ ዘርጋ ወርዜ ትታቋላችሁ? አላቆም አታቆም አላቆም። አንተ ሚሊዮን በል። አንተ ሚሊዮን ሚሊዮን ነኝ። አንተ አይደለም እንዴ በል። እኔ ነብይ እስራኤልን ነብይ እስራኤልን ወደ ሀገራችን ለማውሰድ አስቤያለሁ። ለማውጣት አስቤያለሁ። አንተስ በለው። አንተም እኔ በጣም አስቤያለሁ። የት ነው ሀገር? የት ነው በል? ሀገር የት ነው? እኔ ከአሰላ ነኝ። አንተስ? አሰላ። Hallelujah! ይላቸዋል። አንደኛ ከተማቹን እኔ ጎበኛለሁ አለ። አሜን። በከተማዎቹ ላይ ማን ነው? አንድ የተማሩ ሰዎች ከዚህ በኋላ ባህል እንደምነሱ። አሜን። ሁለት ማን ነው? ነጋዴዎች በስራ በጣም እንደሚባረኩ። አሜን። በከተማው ላይ ያለው ዛሬ መርገም ሁሉ ይሰበራል አለ። አሜን። ይሄን ብቻ አይደለም፣ ሁለታችሁ ከኔ ጋር ታገለግላላችሁ። አሜን። ለሰው መቻል እግዚአብሔር ይቻላል። አሜን አትሉማ? በል አሜን አትሉማ? አሜን። ያንተ ጸጋ ሊንገድ የእግዚአብሔር ሰው ሚሊዮን ጸጋ ሊንገድ የሌለ ነገሮች ባንተ ይፈጠራል አለ። አይን ያጡ ሰዎች አይን እንደሚያገኙ፣ እግር ያጣ ሰው እግር እንደሚያገኝ። አሜን አሜን። እስቲ አሜን። ፈጽሞ መውለድ እንደማትች የሰማሽ እህት እዚህ ጋር ለዛውም ማነው ማሮሴ እንደተከ ማማ ሲጠቃብለ ሲዝጋ መናጽር ካውሱ ከፊት በኩል ያለች እኔ ምልሽ ሐኪሞች አትወልጂም ተብለሻል። አትወልጂም ነው ማህፀንም የለሽም ነይ
ይችላል የሚል ይችላል የሚል ለኢየሱስ ጭብጨባ እልልታ ክብር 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 ሰይ ዘንድሮ አሄ የኔ ነገር ዝም ብሎ አሄ ወደ ላይ ወደ ሰማይ አሄ በዚያመት እየጨመረ አሄ ታዘበኝ ምልኮትን አቀኝ ከየት እንደመጣው ማውቀውን የደኝ መሪሩኛል ብዬ ለክብሬ ሰብሰብ እንተለመደብኝ ወደላይ ወደላይ ይለይልኝ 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 የጌታ ነኝ ስከታና ቅድም ስናገር ነበር አንድ አንድ ለትምብት የሚመችነ የማይመች ነገር አለ አሁን ዝም አንድ የሆነ የማይወልድ ሰው ትወልዳል ማርት ይቀላል ግን ማይጸን የለው ሰው ትወልዳል ይከብዳል ለዘም ነው የደረቁ እነዚህ አጥንቶች ተስፋ ቆርጦ ያሉ ሰዎች ሁሉ ዛሬ በክብር ይሞላሉ አለ ዛሬ በኃይል ይሞላሉ አለ እስቲ አሜን ቆይ ነው ምልሽ ሐክሞች ላንቺ ማነው ማጸን የለሽ ተብለሻል የለኝም መጨረሻ ያትወልጅም ተብሎ ማጸንም የለሽም የለኝም አትወልጅም ለልጆች አለኝ ለሴት ልጅ በፊት ማ አሁን የለም ማጸን የለም የለም በቃ 13 አመት ነው ማይክ እስቲ አሜን አክሞች የሚያቆ አትወልጅም ባኢየሱስ ኦ ባኢየሱስ እኔ እንዴ ብዬ ቃል አውጣለሁ ይኸውልሽ እኔ የምሰማው ልንገርሽ ሁለት ወንድና አንድ ሴት ትወልጃለሽ አለኝ እልልታችሁ ጭብጨባችሁ ደስ ያለው ደስ ያለው አዳማዎች ጭብጨባ አለ ወይ ለኢየሱስ ይቻላል የሚል ክብር አለ ገና ሞገስ አለ ገና ቅባት አለ ገና ክብር አለ ገና ሞገስ አለ ገና ቅባት አለ ገና ሶይስማ እኔ ጌታ እግዚአብሔር ይረዳኛል ልጅ ይወልዳል አንቺ ልጅ ያለሽ ማለት ወልጅ አሁን ክብር አለ ወይ ጭብጨባችሁ እስከ ሙዚቃው ጋር ሰይ ለኢየሱስ ይቻላል የሚል ሰው ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም ላንተ የሚሳን ፎክር ለጥቂት ጊዜ ነው ኢየሱስ እንደሳ አላሳም ሲወለ ወደብታ ላይ ታቆማለ ታይኑየ ታብሎ ሳይኑየ የተዘጋው በር ትከፍታለ ታይኑየ ታብሎ ሳይኑየ
ሃሌሉያ እግዚአብሔር እንዲህ አለ አይንሽን ይከፍታለሁ አሜን ትንብት እናገራለሽ አሜን ያፍሽን ያከብራለሁ አሜን በብዙ ሰዎች ላይ እናችሁን ሾማሻለሁ አሜን የትላንትና ወጥሎ ትረሻለሽ አሜን ሶ እሷናት ወይ እሷ አይደለች ሶ እስከ ምድር አስገርምሻለሁ አሜን ከዛሬ ማታ ጀምሮ ጻቆባች ላይ ሰራ አለኝ አሜን አምላካችን በቀር ማነው አምላክ ከአለትስ በቀር ማነው አለት ኢየሱስ ኢየሱስ የኔ ጋሻ በክብሩ ገሮኔል መሸሻ ጌታችን እኛ እናምነዋለን አሸንፎ መልሆና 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 ከዚህ በላይ ከዚህ በላይ መልሆና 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 ከዚህ በላይ ከዚህ በላይ መልሆና እሽውረለ ባባ ከቤት በሰማይ ወሰላ በገመደ ከነባው ለዚያራ በሰበረ ለገዛ ጁው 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 ምን ክብር ምን አርካብ ከወጣ አንተ ከተናገር የማይሆን ምን አለ ትእዛዝ ከወጣ የጨለመ ቢመስ ቀናት ይቆጠሩም ዘመኑ ጠብቁ ወሬው ናዚጋሴ ማታታታታ ኩላ ሮጀነ ተከማ ማሳፕራ ኩራሴ ክራላፋት ይደይ ተዋረ ተረስች ነው ብዬ ነበር አባቴ ማራሴ ለተከና ዮቼ በረሱ በገዛባና ይሁለ የጌታ መንፈስ እንዲስ ነው መስመው የሆነ ፈጣን የሚያደርግ በፈጣን ጣጋ የምነሱ በርካታ ወጣቶች ዛሬ እነሳለው አለኝ አሜን እጅግ በጣም እሺ በሩጫ ኑ ኑ ወጣቹ አአ ናስ ሲጋ አንተ ራስህና ማሮሽ ነጥክ እሱ ጆትረን ሰወለ ወይ ወርለ ወርለ ለባርከው ጌታዬ ለባርከው ልባርከው ኢየሱስ ልባርከው ጌታዬ ልባርከው ኢየሱስ በሰማዩ ስፍራ ባረከ የረገጥኩትና ወረሰ ታዲያ ምን ያልስተው ለጌታ እልልታ ጩኸት ያለው ሰው እልልታ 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 ጩኸት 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 እልልታ ነው ወስደው እልልታ ወረደ ወረደ አምላኬ ወረደ በጠላቶች ላይ በበቀል ወረደ አምላኬ ወረደ በከሳሾች ላይ በበቀል ወረደ ኦሆ አምላኬ ወረደ ኦሆ እያን ጎዳ ጎዳ ኦሆ በቀኛ ስርሽ እየጣለልኝ ወቆልልሽ ኦሆ አምላኬ ወረደ ኦሆ እያንጎዳጎድ ኦሆ ተጠላቶች ላይ
ተፈቶ በእሳት ወረደት ወጠገመሽ ወጠኛ ሰሽ እየጣለልኝ ወቆይነሽ ወለታ ማቱታ ኮላ ሬጀን ተከ ማንዳ ማሮሽና ፓቱ ካላ ሮሽን ተከ ፓፓ ማንዳል ፔላ ፓቲና ምን ሞት ፈልጋለሁ ገናስ ተውልቀው ሃያ ወለታ የአስቸጋሪ ዘመን ክረምቱ አለፈ ድምጼላ ሰማ ተነሳው የዜማ ጊዜ ደረሰ ከአላት ልቃቃትና ከገደል መሸሸጋው ማልጀን እናሳሉታ ወለታ ሰው ወለታ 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 ነው ስቴዲ ወላ ወለታ አፈሚ ወጣ ወለታ ነው ስቴዲ ወላ ወለታ የአስቸጋሪው ዘመን ክረምቱ አለፈ መከራው አለፈ ለቅሶ አለፈ ጭንቀት አለፈ ድምጼ ላሰማ ተነሳው የዜማ ጊዜ ደረሰ ከአለት ልቃቃትና ከገደል መሸሸቂያው የታል የታል ወለልታ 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 ወጣለው ገባለው ቹቹቹቹቹ በልዩ ጥበቃ ወጣለው ገባለው በልዩ በልዩ ጥበቃ ኢየሱስ ኢየሱስ እናልፎ ማነው ማነው ነው ቢረካ ወላይ አለነካ አለነካ ኢየሱስ አለነካ ላንተ ያቃተ አንዳች ነገር የለም ላንተ የሚሳነ ተቋርም ቢፎክ ለጥቂት ጊዜ ነው አባትሽ ይመጣ አድራሽ በከፍታ ላይ ታቆማለህ ጠላት አይሉያል ዳቢሮስ አይሉያል የተዘጋር ማጸን ትከፍታለህ ጠላት አይሉያል ጠላት አይሉያል ራስ በሰው ትገባለህ ጠላት አይሉያል ለትልቅ ነገር ተፈልግ ያለው ማይመጥን ሰፈር ምን አደርጋለው ወደፊት ልበል እንደ አባቶቼ ያየህልኝ አንዘይ ወለላይ ጀመሰፈኛል ጀመሰፈኛል ያዘምረኛል ያዘምረኛል ጀመሰፈኛል ጀመሰፈኛል ለትልቅ ቅባት ተፈልግ ያለው ሰፈር ምን አደርጋለሁ ወደፊት ለበለ እንደ አባቶቼ አንድ በተቃለ ጀመሰፈኛል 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 ይችላል እስቲ አሜን እስቲ አሜን ከእናንተ ውስጥ ማለት ነው አንዴ ከፈረስ ልጆቻችሁን የእግዚአብሔር መንፈስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ ማታቱ ካላሮጄኔ ተከማ ማሳፕላ ኮረጄኔ ተክ አማሮጄኔ ተከማ ማሳ ክብር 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 ወጌታ ክብር ከዚህ በላይ ሲ በመንፈሱ ሲሆን ያስቁጥያቄ ወጀላጣሁ ፈልጌ ፈልጌ የፊቱ ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኮኝ ወዳና ለካ ያስረሳል ችግር መከራ ሰብሎ መናር ኢየሱስ ጋር ለካ ያስረሳ ሽክር ጥያቄ መኖሩን ሳስረብ ጌታ ከቅርብ
Sit in that cow. Hallelujah. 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 And the temperature still lacho. It if the rifts are going to get you, because I read Jim Ropeget have a Jesus. Is he in a bracho who lacho or is he not a temperature? ከዛሬ ጀምሮ በጌታ በኢየሱስ ስም አይኖቻችሁ እንዲከፈት ታሪካችሁ እንዲቀየር እድሜያችሁ እንዲለወጥ አዲሱ አመት የመውጣት የመገለጥ በአዲስ አመት የእግዚአብሔር ክብር እንዲገለጥ ጨለማ ያገኛችሁ ሐዘን ያገኛችሁ ሰራ ያገኛችሁ እኔ ዛሬ በዚህ ላይ ቃል ሳወጣ ማለት ነው ከዚህ ወጣችሁ ስትሄዱ የእግዚአብሔርን ያገኛችኋል የእግዚአብሔርን ያገኛችኋል ዛሬ በዚህ ላይ ቃል አውጣለሁ በእናንተ ላይ አደርጋለሁ ከዚህ ማታ ጀምሮ ስማችሁ ይቀየራል ጸጋችሁ ይቀየራል የእግዚአብሔር ክንድ ያገኛችኋል በኢየሱስ ሆንላችኋል ያገኛችሁ ኑ ተያይዙ እስቲ አንዴ ክብር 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 ለኢየሱስ ይሁን እስቲ እልልታ ጭብጨባ አንድ ልጅ ለጌታ በጌታ በኢየሱስ ስም እንደ ድንገት የእግዚአብሔር ክብር ያገኛችሁ ወደልኛል ይሳካልኛል ስጋት ሰፈሬ ከራቀ ሰንበትበት ብሏል ወደልኛል ይሳካልኛል ስጋት ሰፈሬ ከራቀ ሰንበትበት ብሏል አረሳው ማንነቴ በደም ዋጋ በቀማቴ ንጉስ ከላይ
በቃ